السلام عليكم ورحمة الله وبركاته. ودنا يتكبراتشو في تشانالي تكتاتا يتساوشي. سلام سلام بياتشو الله كانيكا كل سلام الحمد لله. ودو قردونيشي يوم قدك فيديو سامونا لسرهم تقفى بيه نبر مالتنا ساري بليلة فيديو ما تتشالف جندس اي لم مالتنا بتان بمياسا زين فيديو نيمة تاوتي يو قدي تاشير مارك سلال لبي بيتشا የተሰማኝን ነገር ላካፍላችሁ መጣሁኝ ማለት ነው። የምር ነው ማለትችሁ ያማል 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 ማለት ነው። ውድ ጓደኞቼ ነገሩ እንዲህ ነው። አንዲት እህታችን ስድስት ነበር መስኖረው ከስድስት ማለት ማለት ስድስት ከመምጣቷ በፊት ያው ከልጁ ጋር ቃል ይገባቡና ስድስት ትመጣለች። ከዛ በኋላ በቃ ስድስት በቃ ሽናይ ቶሎ ይላከና ከስድስት መልስ ትዳር ይመሰርታሉ። ትዳርም ከመሰረቱ በኋላ ሁለት ልጆችን ያፈራሉ ማለት ነው። ባል ግን በፊትም በወንጀል ተጠርጥሮ እስር ታስሮ ነበር ሁለት አመት። እሱ ምንድነው ፎርጅድ ብር እንትን ይነበረና በዛ ታስሮ ተፈታ ማለት ነው። ከተፈታ በኋላም ያንኑ ስራ ሲሰራ ነበር። ሲቀጥል ደግሞ በሷ ላይ ሌላ ሴት በመደረብ ከዛችኛይቱ ሴት ልጅ ይወልዳል ማለት ነው። እንዴት እንደስ አደርጋለህ በኔ ላይ ብላ በመተናገርበት ሰዓት ያው ሽጉጥ አንስቶ ህይወቷን አጥፍቷታል ማለት ነው። ሐሙስ ለት ባለቤቱ አማዲ አሚኖ የሚባል በሸገር ቡራዩ ከተማ በሚኖርበት ቤት ውስጥ ለሱ ብላ ከስደት የተመለሰችውን ሚስቱን ገሎ ተሰውሯል ይላል ማለት ነው። በጣም ያሳዝናል። ቤተሰብ ልጃቸውን አልቅሰው ቀብረዋል። ሚስቱንም ከገደለ በኋላ ተሰውሯል። እና ቤተሰቦቿ ደግሞ ባካችሁ ለህግ ይቅረብ ሼር አድርጉኝ አድርጉልን አፋልጉን እያሉ ነው ማለት ነው። እህቴ አላህ ጀነት ይርፈርዶስ አላህ ይወፍቅሽ በጣም አዝናለሁ። ምክንያቱም ስደት ላይ የስደትን ስቃይ የሚያቀው ስደት ላይ ያለ ሰው ብቻ ነው። ኢትዮጵያ ወይም ሌላ አገር ያለ ሰው ስለ ስደት እንዲህ ነው ብትለው የቅንጦት ኑሮ ነው የሚመስለው ማለት ነው። አይረዳም አንድ ሰው እዛ ቦታ ላይ ሲሆን ነው ሊረዳ የሚችለው ማለት ነውና ስደት ላይ የረባ እንቅልፍ ጠግበን እንኳን አነተኛም ባላርም ነው ምንነሳው ማለት ነው ከእንቅልፋችን። ይሄንን ቢያይ ኑሮ ይሄን ያክል ጭካኔ በሷ ላይ አይፈጽምም በያስባለሁ። በዚህ አጋጣሚ ልናገረው መፈልገው ነገር ባል ማለት ምንድነው ወይስ ሚስት ማለት ምንድናት? ባል ካልታመነ ወይም ሚስት ካልታመነች ማን ይታመናል? እና እባካችሁ ወንዶች አላህን ፍሩ አላህን ፍሩ። ያኔ መጋጨት ሊኖር ይችላል። ቀስ ብለህ ማስረዳት መረዳዳት ካልቻላችሁ ችግሩን መፍታት ካልቻላችሁ ቢያንስ መለያየት እኮ መፍትሄ ነው። የሰው ህይወት እንደዚህ በዚህ ልክ ጭካኔ መፈጸም አልነበረበትም ማለት ነው። እና ከመፈጸሙ ደግሞ ራስ ወዳድነቱ እስከ ጥግ ድረስ ስለሆነ መጥፋቱ አይገርማችሁ? እና አንዳንድ ትዳሮች እንደዚህ ጭቅጭቅ ከበዛባችሁ ቢያንስ በቃ ነገሮች እስከሚበርዱ ድረስ መፍትሄ እስከሚያገኙ ድረስ ወደ ቤተሰብ መሄድ ነው ያለባችሁ እንጂ እዛው ላይ በልበለኝ ካላችሁ እንደዚህ ህይወት መጥፋትም ይመጣል ማለት ነው። በእርግጥ ያው ቀደር አላህ ነው። ቢሆንም ደግሞ ጥንቃቄ ልናደርግ ይገባል ማለት ነው ውድ እህቶቼ። እና የምር ነው የሚላችሁ በጣም እኔ ወንድ ነው በያላም ነው ይሄ የሴት ሆርሞን ይዞ የሚንቀሳቀሰው ይሄ ነው። ከወንዶችም ተርታ ሊሰለፍ አይገባም ማለት ነው። ምክንያቱም ወንድ ከሆነ ከወንዶች ጋር ነው እንጂ ሊገጥም የሚገባው የሚወዳት ሚስቱ ነይ ብሎ ከስደት አስገብቷት እፎይ በምትልበት ሰዓት የጥይት ማብረጃ ሊያረጋት አይገባም ነበር ወላሂ። እና እባካችሁ ይሄንን ቪዲዮ ያው ሼር ሼር አድርጉ ኢንሻአላህ ባላህ ፈቃድ ይያዘር በያስባለሁ። ያው የሀገራችን ህግ በጣም የሚያሳዝን ነው። በርግጥ የሞተ ተጎዳ ነው የሚባለው። አሁን ቢያዝ ወይ በብር ወይ ደግሞ ከአምስት አመት ከስድስት አመት በኋላ ይፈታል። በጣም የሚያሳዝን ነው ማለት ነው። እንደሌላው ሀገር ህጋችን የጠበቀ አይደለም በጣም ይላል ነው። ያው ምንም ማድረግ አይቻልም ብቻ የተወሰነ ቢሆንም የእጁን ማግኘት አለበት ማለት ነው ልጁ። እና ሼር ሼር አድርጉት
እህቴ አላህ ጀነት አልፈርዶስ አላህ ይወፍቅሽ ወላሂ ነው ምላችሁ ሁኔ አላቃትም ግን ከማውቃት በላይ ልቤ ነው ደሞ ማለት ነው እንደ ሴትም እንደ ስደተኛም ማለት ነው ምክንያቱም ከባድ ነው ያኔ የውጭ ሰው ቢያጠቃችሁ የውጭ ሰው ይፈልገውን ቢያረጋችሁ ምንም ላይ መስላችሁ ይችላል ግን የራሳችሁ ሰው የራሴ በምትሉት ሰው ለዛውን ደሞ በባሏ ሲሆን በጣም ይከብዳል ግን አገራችን ላይ መሞት ሰው መግደል ዶሮ እንኳን እንደዚህ የሚታረድ አይመስለኝም የሰው ልጅ የሰው ህይወት በጣም ረክሷል አገራችን ላይ ቢሆንም ግን በዚህ ልክ የራሴ በሚል ሰው መጎዳት በጣም ያማል ማለት ነው ቁም ነገር ስለዚህ ወንዶች አላህን ፍሩ እኔ ያናደደኝ ነገር ምንድነው ጥፋት ከማጥፋትም በላይ ይቅርታ ማለትም ሲገባው ያኔ ጥፋቱ እንዳይጋለጥበት የፍረቱ ጥግ ማለት ነው መግደሉ በጣም ያሳዝናል ማለት ነው ወላሂ ይሄ ለሱ አይገባትም እንደው ቢላሂ ቆንጆ ይሄንስ ከዚህ ሌላ ምን አይነት ቆንጆ ሴት አግኝቶ ልጅ ሊወልድ ድረስ እንደደረሰ ራሱ ገረመኝ ማለት ነው ወላሂ እና በጣም ከባድ ነው አላህ ሂዳያ ይስጣችሁ ሁላችሁንም ወንዶች ማለት ሳይሆን አሉ አንዳንድ ልክስክስ ወንዶች አሉ አላህ ሂዳያ ይስጣቸው ወላሂ የሰውን ህይወት እንደዚህ ያኔ ያግባ ይወለድ ግን ህይወቷን እንደዚህ ባጭር ማስቀረት አልነበረበትም ነገስጧት ለልጆቹ አባት መሆን ይችላል ይሄ ሰው እስኪ ኮሜንት ላይ አስቀምጡልኝ አባት መሆን ይችላል እናታችን የት አለች ብለው ሲጠይቁት ምን መልስ ሊሰጥ ነው ገድያታለሁ ሊል ነው አሁን እኮ ከሰው ተደበቀ እንጂ ከራሱ ከህሊናው እኮ መደበቅ አይችልም አንድ ሰው ከህሊናው ሊያመልጥ አይችልም ጉድጓድ ቢገባ ማለት ነው ከሰዎች ሊደበቅ ይችላል አሁን ህን ጊዜ በጸጸት እየተንገበገበ ነው ያለ ምን ነው ባላደረኩት ምን ነው ብዙ ነገር ሊል ይችላል እንደዛ ከመሆኑ በፊት አንድ ነገር የሆነ ችግር ተደርስቶ ችግር ነገር ሊኖር ይችላል ግን ከቻላችሁ ቁጭ ብላችሁ ተነጋግራችሁ መፍታት ካልቻላችሁ ግን ለምን ህይወት መጣፋፋ ድረስ እንዴ መሆን የለበትም ወላሂ አላህን ፍሩ እህትህን እንደዛ ቢያረጋት ተወደለህ እንዴ ወንድሜ ያንተን እህት እዛ አንዱ ቢያስለቅሳት ተወደለህ ባሏ ቢያስለቅሳት ተወደለህ ባሏ ቢመታት ተወደለህ አትወድም ስለዚህ ያንተንስ ሚስት ለምን እንደ እህት አታያትም በእህት ላይ እንዲሆን የማፈልገውን ነገር በሌላ ሴት ላይ ለማድረግ ምን ነው ጭካኔ ያገኘህ ወላሂ አላህ ሂዳያ ይስጣችሁ ሁሉንም ወንዶች ማለት ያደርጋል አሉ አንዳንድ ባልጌ ወንዶች አሉ የራሱን ጥፋት ለመሸፈን ሲል የሴት ማጥፋት ይሄን ያክል የጭካኔ ጥግ ነው ማለት የምር ነው ማለት የጭካኔ ጥግ በሴት ላይ ለዛውም ደግሞ በሽጉጥ ማለት ነው ከብት እኔ ከከብት ይተናነሳል ብዬ አላስብም ወላሂ እሷ እንዴት ድፍት እንዲያረካት አላህ አንተን ድፍት አላህ ያድርግ ወላሂ ለአዚም ቢያንስ አንተ ባትፈልጋት የሚፈልጓት ቤተሰቦች እኮ አሏት የሚንገበገቡላት ቤተሰቦች አሏት ምን አለ ለቤተሰቦቿ ብታስረክባት ከምትገላት የጥይት ራት ከምታደርጋት ወንድ ከወንድ ጋር አገጥም እንዴ አላህ ሂዳያ ይስጥ ኢንሻአላህ ዝሮ የእጅህን ታገኛለህ አይቀርም ማለት ነው እና ወድ ጓደኞች ያው ቪዲዮውን ሼር አድርጉ ነው ወላሂ የምናገረውን ራሱ አላቆም በጣም ልቤ ደምቷል አላህ ሂዳያ ይስጠን ለኛም ለሴቶችም አላህ ሂዳያ ይስጠን ለሁላችንም ማለት ነው አላህ ከኸይረኛው ያጋጥመን ብላችሁ ዱአ አድርጉ አላህ ኸይር ነገር አላህ ይወፍቀ ለቤተሰቦቿ መጽናናትን እመኛለሁ ለሷም ደግሞ አላህ ጀነተል ፈርዶስ አላህ ይወፍቃት እሱም የእጁ ማግኘት አለበት ብያስባለሁ ሼር አድርጉት ማለት ነው ቪዲዮውን የዛሬ ቪዲዮ ይሄን ይመስላል ሰላም አለይኩም ወራህመቱላሂ ወበረካቱ